እጃችሁን ከልባችሁ ጋር ከፍ አድርጋችሁ አንሱና እንደዚህ በሉት ፈቅጄልሃለሁ ወደ ኑሮዬ ግባ ወደ አይብሮዬ ግባ ወደ ጤናዬ ግባ ወደ መንገዴ ግባ ወደ ዘመኔ ግባ ወደ እይታዬ ውስጥ ግባ ወደ እርምጃዬ ውስጥ ግባ የወደድከውን ነገር ፈጽም በይው የወደድከውን ነገር አድርግ በሉት ሃሌሉያ ኤላረካሳንቴ ቬሽካታካፓሊያሳ በሽታ በሰው ስጋ ውስጥ እስከማይቆይ እርግማን እስከማይሰለጥን ህልውና ጉባኤውን እንዲሞላው በኢየሱስ ስም አሁን ጸልይኩኝ በኢየሱስ ስም አሁን ጸልይኩኝ በኢየሱስ ስም አሁን ጸልይኩኝ ሬዴቬሽ ካታካላዲያ ካሴዴቬ ካላዲዮስቲያ የትኛውም አይነት የጨለማ ኃይል አሁን ይመታ በምንም ስም የተጠራ በሽታ ይነቀል come on ጮህ አሜን በል የትኛውም አይነት ስራት አሁን ይበጣጠስ የዘርማን ዘር እርግማን የጨለማ ኃይል በኢየሱስም አሁን ልቀቀኝና ሺድ ዘመኔ ልቀቅ ህይወቴ ልቀቅ አይብሮዬ ልቀቅ መንገዴ ልቀቅ ፋይናንሴ ልቀቅ አገልግሎቴ ልቀቅ አይብሮዬ ልቀቅ ህይወቴ ልቀቅ ራዕዬ ልቀቅ ፍጻሜ ልቀቅ በኢየሱስም ልቀቅና ሂድ ልቀቅና ሂድ ከሆዴ ውስጥ ውጣ ከጤናዬ ውስጥ ውጣ ከመንገዴ ውስጥ ውጣ ከእርምጃዬ ውስጥ ውጣ ከቤተሰቤ ውጣ ከዘመኔ ላይ ውጣ ከዘመኔ ላይ ውጣ ከአይምሮዬ ላይ ውጣ ከሐሳቤ ላይ ውጣ በኢየሱስ ስም አዛለው በይ አዛለው በሉት አሁን እቃወማለሁ ልቀቅና ሂድ yes ዛሬ ነፃ መውጣት ፈልጋለሁ ውስጤ ይፈራል ጨነቃል ረበሻለሁ አንድ ነገር እንዳለ ይስማኛል ዛሬ ነፃ መውጣት ፈልጋለሁ የምትሉ ቶሎ ወደፊት ነው ቶሎ ወደፊት ነው የሞት መንፈስ የሚያሰቃያችሁ ለሊት ላይ በጣም በከፍተኛ ጭንቀት የምትሰቃዩ ኑ ቶሎ ቶሎ ወደፊት ነው ቶሎ ሻዲቬ ክላዲያሳ ፔር ካላዲያሳ ቶሎ ቶሎ ይሄንን ጊዜ ተጠቀሙበት ይሄ የፈውስሽ ሰዓት ነው ካልተጠቀምክበት ይከተልብሃል ከተጠቀምክበት ዛሬ ነፃ ትወጣለህ ታመልጫለሽ ይላችሁ ነፃ መውጣት የምትፈልጉ ሁሉ ሩጡና ነው ሁላችንም እንጸልያለን ጆቻችንን ከፍ አድርገን በጆቼ ላይ በሉ እስኪ ሁሉም ሰው ጉባኤ ጉባኤ ሁሉም ሰው በጆቼ ላይ በል የመንፈስ ቅዱስ ሰዓት አለ በጆቼ ላይ በል የኢየሱስ ደም አለ አሁን በኢየሱስ ስም የእግዚአብሔርን ኃይል በኔና በህይወቴ ላይ እቀበላለሁ በጌታ በኢየሱስ ስም አምኜ ጸልያለሁ ተአምራት ይሆናል አሜን ነው አጠገባችሁ ያለውን ሰው ያዙትና መጸለይ ጀምሩ አሁን ጉባኤው እናንተ ከፊት ለፊት ያላችሁ ጆቻችሁን ከፍ አድርጉና ጸልይላችኋለሁ ጉባኤው ጆቹን ከፍ ያድርግና አጠገቡ ያለውን ሰው ይዞ ይጸልይ ጆቻችሁን አልችልች ተያይዛችሁ ጸልዩ የጠላት ስራ ይፍረስ ይያላችሁ የሞት ጉልበት ይሰበር ይያላችሁ yes በናዝሬቱ በጌታ በኢየሱስ በናዝሬቱ በጌታ በኢየሱስ እርግማን ከላያችሁ ላይ ተነቀለ በኢየሱስ ስምና ስልጣን አዘዝኩኝ በኢየሱስ ክርስቶስ ስምና ስልጣን አዘዝኩኝ በጌታ በኢየሱስ ቶሎ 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 አንተም አንተ ራስህ የልባን ኃይል ያስክ በኢየሱስ ደሙን ጠጥቼ ገላታለሁ የምትል ደሙን ጠጥቼ ገላታለሁ ይላል አንድ እባብ ሰውነቷ ላይ ሁሉ ተጠምጥሞ ነው በመንፈስ የማየው በጌታ በኢየሱስ ደሙን ጠጥቼ ገላታለሁ ይላል እና ሁሉ ጊዜ ያስለቅሳታል የሐዘን መንፈስ የጨበጠችው ሰው ሁሉ ያዝናል የጨበጠችው ሰው ሁሉ ከርሷ ጋር ነው የሚያለቅሰው ምን እንደሚያስለቅሳት አታቅም ዝም ብላ ነው መታነባው በጌታ በኢየሱስ እና ሚገድል በሽታ እንዳለባት ሁሉ ጊዜ ባይምሯ ይነግራታል ይሄ የሞት መንፈስ በኢየሱስ ስም አሁን ሰበርኩት ውጣ ቶሎ በልና ቶሎ በል በሽታን ይዘ ጭንቀትህን ይዘ አሁን ተነቀልና ውጣ አን ሁለት ሶስት በከፍተኛ ድምጽ ሶስት ጊዜ ጮህና ለቃት ውጣ ቶሎ አንድ ቀጥል ቀጥል ቶሎ ቶሎ ቀጥል ቀጥል የመጨረሻ በኢየሱስ ስም ፈታሃት የተፈታይ ትሆን በኢየሱስ ስም ማን ነው ስምሽ አሳንቲ አሳንቲ
ከማን ጋር መጣሽ? ከባሌ ጋር የታለ ባለቤትሽ? የታለ? ና እንጂ መልካምነ አንተ መልካምነ በሉት እስኪ አንተ መልካምነ አንተ መልካምነ አንተ ፈዋሽ ነህ በሉት አንተ ፈዋሽ ነህ አንተ ፈዋሽ ነህ አንተ መልካምነ አንተ መልካምነ አባቴ እንዴት ነህ ሁሉ ሰላም ነው ሰላም እሰይ ደስ አለ በጣም ደስ ብሎኛል እንዴ ምን ባለቤት እንደ ስትፈታልህ ነው መሰለ ደስታ የለም ዛሬ ምሳ ተጋብዛታለህ ዛሬ ምሳ ተጋብዛታለህ ደስ ያጨብጭቡለት እንጂ እንደዚህ ባለቤት ጋጋንት ስራት ንጻ መውጣቷ ብቻ ሳይሆን ከብዙ ነገር ከዚህ በኋላ ቤታችሁ ይስተካከላል አሜን ምክንያቱም ሴት ማለት ማኔጀር ነች ገብቷችኋል ሴት ማለት ማኔጀር ነች ላይፍን ቤትን ማኔጅ ታረጋለች የማኔጅመንቱን ቦታ ጣላት ከነካው ጥሩ አይደለም ማለት ማኔጀር ከተበላሸ በአንድ ካምፓኒ ውስጥ ስራ አስኪያጁ ከተበላሸ ስራው ልክ ሊሆን አይችልም ስለዚህ ዲያብሎስ ኖውስ አብዛኛው ጊዜ እህቶችን ለምን መናፍስት እንደሚያጠቃቸው ታቃላችሁ መናፍስቶች ለምን እህቶች ውስጥ በብዛት እንደሚገኙ ታቃላችሁ የማኔጅመንቱን ይሄ የላይፍ ማኔጅመንት የሃውስ ማኔጅመንት የሜሪጅ ማኔጅመንት እሱም ፓርት ዲስትሮይ ማድረግ ስለሚፈልግም that is the reason ምክንያቱም ማናጀሩ ከተመጣ ቪዥነሩ ሰክሰስፉል አይሆንም ስለዚህ በዚህ ምክንያት ነው በጣም ስስ አንዳንድ ሰው እንደዚህ ይላል ስስ ለሆኑ ነው ምናምን ምናምን ይላል ካንቴ ባሰስሳለ እንዴ በጣም ጠንካራ ማኔጀሮች ስለሆኑ ነው እና ለዛ ነው ማኔጅመንት ፓርቱ እንዲመታ ስለሚፈልግ ነው እግዚአብሔር ቤታችሁን ይሰራል ቤታችሁን በጣም በብዙ ይባርካል እሺ ምክንያቱም ይሄ ቤት በብዙ የመለኮት ዓላማ እንደገና ይለመልማል አሜን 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 እና ምክንያቱም ጣላት ሊለያያችሁ ማያደርገው ነገር የለም ሊለያያችሁ ማያደርገው ነገር የለም በጣም ብዙ ሞክሯል አልሳይሳካለት ነው ቆማችሁት እግዚአብሔር ደግሞ አያሳካለትም ዛሬ ደግሞ ሙሉ ለሙሉ ስራውን አፈረሰው በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁኝ ከዚህ ሰዓትና ደቂቃ ጀምሮ ይህ ቤት እና ለነርሱ አሜን ያለ ሁሉ የተባረከ ይሆን አሜን አሜን ስትሉ ለእናንተም በረከቱ ሆነ In Jesus' name.